እዚህ ላይ ስክሪኑ ላይ እንደምትመለከቱት ዋሌቴ ላይ ያለውን ብር ደግሞ ትላንትና የተወሰነ ገንዘብ አውጥቻለሁ። ቀጥታ ወደ ባንክ አካውንቴን የተቀበልኩት ማለት ነው። ወደ $20 1200 ብር አካባቢ ተቀብያለሁ ማለት ነው። ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው የትረስት ዋሌት አከፋፈት የምናይ ይሆናል ማለት ነው። ከዚህ በፊት በሰራሁት ቪዲዮ ላይ ከኦንላይን የሰራሁትን ገንዘብ ወደ ዋሌት ያስገባው ምናምን ስል ነግሬያችሁ ነበረ። ምናልባት ድንግርግር እንዳይላችሁ። ከዛም በኋላ ደግሞ እዚህ ላይ ስክሪኑ ላይ እንደምትመለከቱት ዋሌቴ ላይ ያለውን ብር ደግሞ ትላንትና የተወሰነ ገንዘብ አውጥቻለሁ። ወደ $20 ማለት ነው። ቀጥታ ወደ ባንክ አካውንቴን የተቀበልኩት ማለት ነው። ወደ $20 1200 ብር አካባቢ ተቀብያለሁ ማለት ነው። ስለዚህ ወደ ፔፓልም ያስተላለፍኩት አለ የተወሰነ ገንዘብ ወደ $50 የሚያክል ደግሞ ወደ ፔፓልም አስተላለፍ ያለው ማለት ነው። ስለዚህ በማንኛውም መንገድ ኢትዮጵያ ውስጥ ሆናችሁ የሰራችሁትን ገንዘብ ወደ ባንክ አካውንታችሁ ወደ ቴሌብር ወደ ፈለጋችሁት ባንክ አካውንት ማስተላለፍ ትችላላችሁ ማለት ነው። ስለዚህ ለዚህም ደግሞ ዋነኛው ትረስት ዋሌት በጣም ያስፈልጋችኋል ማለት ነው። ከዚህ በኋላም ቻናሌ ላይ ብዙ ስለ ኦንላይን ገንዘብ ማግኛ መንገዶች ስለምሰራ ይህንን መንገድ አሳያችኋለሁ ማለት ነው። ስለዚህ አሁን ትረስት ዋሌት ምንድነው? እንዴት ነው የምትጠቀሙት? እንዴት ነው ገንዘብ የምታወጡት? እንዴት ነው ገንዘብ የምትልኩት? የሚለውን ሙሉን አሳያችኋለሁ ማለት ነው። አሁን ወደ ቪዲዮ እሄዳለሁ። እሺ ትረስት ዋሌት ዌብሳይታቸው ላይ ገባው። ትረስት ዋሌት እንደምትመለከቱት እዚህ ጋር ሞር ዛን 1 ሚሊዮን አሲስታንት ሰፖርትድ ይላል እና ከ1 ሚሊዮን በላይ ሰፖርት አላቸው። ብዙ ነገር ከሌሎች ዋሌቶች በተለየ በጣም ብዙ ነገር መቀበል የምንችልበት ነው ማለት ነው። እንደምትመለከቱት እዚህ ጋር ያሉትን ክሪፕቶ ከረንሲዎች መቀበልም ሆነ መላክ ያስችለናል ማለት ነው። በጣም ብዙ አይነት ነው ያለው። ሌሎች ዋሌቶች ላይ ሌሉትን ትረስት ዋሌት ላይ ደግሞ በብዛት ታገኙታላችሁ ማለት ነው። ትረስት ዋሌትን በሁለቱም አፕሊኬሽኖች ታገኙታላችሁ። አፕ ስቶር ላይ፣ ጉግል ፕሌይ ላይ ማለት ነው። ስለዚህ እኔ ደግሞ አሁን በአንድሮይድ በስልክ ያሳያችኋለሁ ማለት ነው። እንደምትመለከቱት እዚህ ጋር ባለፈው ከተቀበል ዊዝድሮዋል ካደረኩት ገንዘቦች የተወሰኑ የቀሩታሉ ማለት ነው። እዚህ ጋር እንደምትመለከቱት ብዙ አይነት ገንዘቦችን በዚህ ዋሌት ላይ ነው ማስቀምጠው። ከዚህ ዋሌት ደግሞ ቀጥታ ወደ ሌላ አፕሊኬሽን እያስገባው ደግሞ እንዴት ወደ ባንክ አካውንቴ ዊዝድሮዋል እንደማድረግ ደግሞ በቀጥታ አሳያችኋለሁ ማለት ነው። አሁን የትረስት ዋሌት አፕሊኬሽን እንዴት እንደምትከፍቱ አሳያችኋለሁ ማለት ነው። ፕሌይ ስቶር ላይ እንሄዳለን። መጀመሪያ ፕሌይ ስቶር ላይ እንሄዳለን። አይፎን ለምትጠቀሙ አፕ ስቶር ላይ ገብታችሁ አፕሊኬሽኑን ማግኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ትረስት ዋሌት ብዬ ሰርች ላርግ። ይሄው ትረስት ዋሌት የሚለውን ክሊክ አደረኩት። ከዛ እንደምትመለከቱት ትረስት ክሪፕቶ እንደ ቢትኮይን ዋሌት ይላል። ይሄኛው ኦንላይን ላይ ዲጂታል ገንዘቦችን የምታስቀምጡበት ነው ማለት ነው። ከዛ በኋላ ነው ወደ ኖርማል ወደ ምንጠቀመው ገንዘብ ኮንቨርት ማድረግ እንችላለን ማለት ነው። ስለዚህ አሁን ኦፕን እንለዋለን። እሺ አፕሊኬሽኑን ከከፈታችሁ በኋላ እንደዚህ ነው የሚያመጣላችሁ። ይሄን ይመስላል። ክሬት ኤኒ ዋሌት ይላል። እኛ አዲስ ዋሌት ነው መክፈት የፈለግነው። ከዚህ በፊት አካውንት ካላችሁ እዚህ ጋር I already have a wallet የሚለውን ክሊክ ታደርጋላችሁ። ስለዚህ እዚህ ጋር የምትመለከቱት ብዙ አይነት ቶክኖችን ሰፖርት ያደርጋል ማለት ነው ይሄ ትረስት ዋሌት። ስለዚህ አሁን እዚህ ጋር ክሬት ኤኒ ዋሌት የሚለውን ክሊክ ታደርጉታላችሁ። ከዛ እዚህ ጋር ሶስቱንም ኦፕሽኖች ራይት በማድረግ ኮንቲኒው እንለዋለን ማለት ነው። ስለዚህ አሁን እዚህ ጋር ስክሪኔ እየታየ አይደለም፣ ምክንያቱም ይሄ ሴኪዩርድ የሆነ 12 ወርዶች ያመጣላችኋል ማለት ነው። ምናልባት ፓስወርዳችሁ ቢጠፋ የእናንተ አሁን ላይ ስክሪን እየታየ አይደለም፣ ግን በጎን በኩል ተመሳሳይ የሆነ አስቀምጥላችኋለሁ እነኚህ ወርዶች ማለት ነው። በጎን በኩል በምታዩት ስልክ ላይ እንደሱ አይነት ተመሳሳይ የሆኑ 12 ወርዶችን ያመጣል። እነኚህን ወርዶች ኮፒ ብዬ ይዘውና ወርድ ላይ ሄጄ ፔስት አደርገዋለሁ ማለት ነው። ከዛ አሁን ኮንቲኒው ሚል በተን ያመጣላችኋል። እሱን ኮንቲኒው ትሉና እያንዳንዱን ወርድ ስቴፕ ባይ ስቴፕ ትሞሉታላችሁ ማለት ነው። አሁንም ስክሪኑ አይታይም። ስቴፕ ባይ ስቴፕ ትሞሉና ደን ትሉታላችሁ። እኔ አሁን እሞላለሁ ማለት ነው። እሺ 12ቱንም ወርድ አስገብቼ ጨርሻለሁ። ከዛ ከስር ደን ሚል ይመጣላችኋል። እሱን ደን
ትሉታላችሁ ማለት ነው። ከዛ ደን ካላችሁ በኋላ አሁን በተሳካ ሁኔታ የትረስት ዋሌት ተከፍቷል ማለት ነው። ዩአር ዋሌት ወዝ ሰክሰስፉሊ ክሬትድ ይላል። ደን ትሉታላችሁ ማለት ነው። የትረስት ዋሌት አከፋፈት ይህን ይመስላል። አሁን እንዴት እንደምትጠቀሙ አሳያችኋለሁ። እዚህ ጋር እንደምትመለከቱት የቢትኮይን ዋጋ በዛሬው ቀን ያለውን ምን ያህል ገንዘብ እንደሆነ ያሳያችኋል። አንድ ቢትኮይን 29922 ዶላር ነው ማለት ነው። ከዛ እዚህ ጋር ኢቴሪየም፣ ቢኤንቢ፣ ስማርት ቼን የሚባሉ ዲጂታል ገንዘቦች አሉ ማለት ነው። ቅድም ዌብሳይቱ ላይ ሳሳያችሁ ከ1 ሚሊዮን በላይ ከረንሲዎችን ሰፖርት ያደርጋል ብለናል። ስለዚህ እነሱ የት ነው ያሉት? ይሄ ማለት ከዚህ በኋላ የሚመጡ አዳዲስ ኮይኖች ይኖራሉ ማለት ነው። ስለዚህ እነሱን እንዴት ነው የምናስገባው? እኔ አሁን ምፈልጋቸው አሉ እዚህ ጋር አስገባለሁ ማለት ነው። ስለዚህ እናስገባ እስቲ የተወሰነ እዛ ጋር የሌሉትን። ለምሳሌ ላይት ኮይን ስለምፈልግ እዚህ ጋር ኦን አደርጋለሁ። ለምሳሌ እዚህ ጋር ትረክስ እሱን ኦን አደርጋለሁ። ብዙ አይነት ኮይኖች አሉ እዚህ ጋር የምትፈልጉ። ከዛ የምትፈልጉትን ደግሞ ሰርች በተኑ ላይ ሰርች አድርጋችሁ ትሞላላችሁ ማለት ነው። ዩኤስዲቲ አልኩ። ዩኤስዲቲ ሁለቱንም እፈልጋለሁ። በሁለቱም ኔትወርክ ዩኤስዲቲ አስገባው ማለት ነው። ስለዚህ የምትፈልጉትን እንደዚህ ታስገባላችሁ። ስታስገቡ እዚህ ጋር ከታች ከስር ይመጣላችኋል ማለት ነው። እዚህ ጋር ደግሞ ከላይ ቶታል ዋሌታችሁ ላይ ያለውን ገንዘብ ቶታል ያሳያችኋል። ቅድም የኔ ዋሌት ላይ እንዳያችሁት ማለት ነው። ከዛ እዚህ ጋር ደግሞ ስትመጡ ሴንድ ሚል አለ። ሴንድ ሚለው ምንድነው? ከዚህ ከዋሌታችሁ ለሰው ገንዘብ መላክ ብትፈልጉ ለሰው መላክ ትችላላችሁ። ሪሲቭ ሚለው ላይ ደግሞ ገንዘብ መቀበል። ለምሳሌ እኔ ባለፈው በዶላር ነበረ መቀበል የፈለኩት ዩኤስዲቲ ማለት ነው። እዚህ ጋር ባለው ኔትወርክ እሱን ክሊክ አድርጌ አድራሻይን ለሌላ ሰው ልኬ ገንዘብ ወደ ዋሌቴ እንዲልክልኝ፣ ወይም ደግሞ የሆነ ዌብሳይት ላይ ገንዘብ ከሰራን በዚህ በዩኤስዲቲ የሚከፍለን ከሆነ ይሄኛው ሊንክ ነው ኮፒ አድርገን የምንልከው ማለት ነው። ስለዚህ ሌላ መላክ አንችልም። ኢቴሪየም ከሆነ የኢቴሪየምን ሊንክ ነው ገብታችሁ የምትልኩት ማለት ነው። ከዛ ገንዘብ ከተላከላችሁ በኋላ ምን ያህል ገንዘብ በኢቴሪየም ምን ያህል ገንዘብ አላችሁ የሚለውን እዚህ ጋር ያሳያችኋል። በዩኤስዲቲ ምን ያህል ገንዘብ አላችሁ የሚለውን እዚህ ጋር ያሳያችኋል ማለት ነው። ሌላኛው በተጨማሪ ባይ የሚለው ላይ ገብታችሁ የምትፈልጉትን ኮይኖች ደግሞ መግዛት ብትፈልጉ እዚህ ጋር ያሉትን ኮይኖች ክሊክ አድርጋችሁ የምትፈልጉን ኮይኖች መግዛት ትችላላችሁ። እዚህ ጋር የምትፈልጉትን ዶላር ከሞላችሁ በኋላ ኔክስት ብላችሁ ወደ ሌላ ዌብሳይት ነው የሚወስዳችሁ። እሱን ሌላ ጊዜ ያሳያችኋለሁ። ሌላ ዌብሳይት አለ፣ ኮይኖችን የምትገዙበት ሌላ አፕሊኬሽን አለ ማለት ነው። እሱ ላይ በደንብ የምናይ ይሆናል። እሺ ሌላ ተጨማሪ ደግሞ እዚህ ጋር ስዋፕ ማድረግ፣ ይሄ በጣም ይጠቅማችኋል። ስዋፕ ብዙ ጊዜ እንጠቀማለን። ለምሳሌ እኔ ባለፈው የተቀበልኩት በዩኤስዲቲ ነው። ዩኤስዲቲ ማለት በዶላር ነው የተቀበልኩት። ዶላሩን ወደ ቢትኮይን ስዋፕ ማድረግ ብፈልግ እዚህ ጋር ነው ማለት ነው ማደርገው። ለምሳሌ እዚህ ጋር ኢቴሪየምን መረጥኩ። ገንዘብ ካላችሁ ነው ይሄንን መጠቀም የምትችሉት። አሁን ገንዘብ ስለሌለኝ እየወሰደኝ አይደለም። ስለዚህ ስዋፕ ታረጋላችሁ። አንዱ ላይ ያለውን ገንዘብ ወደ ሌላኛው ኮይን መገልበጥ ትችላላችሁ ማለት ነው። ስዋፕ ማድረግ ይሄ ነው። ስዋፕ ማድረጉንም ብዙ ጊዜ የምንጠቀመው ሌላ አፕሊኬሽን ላይ ስለሆነ አሁን ለጊዜው ሴንድ እና ሪሲቭ ማድረጉን ነው መቀበሉን ይሄኛው ዋሌት የሚጠቅመን ማለት ነው። እንዲሁም እዚህ ጋር ታች ላይ ሌላ አዳዲስ መረጃዎች ካለ የምታዩበት ነው እዚህ ጋር ማለት ነው። ሌላ ዋሌታችሁ አለ። እዚህ ጋር ዋሌት የሚለው ላይ ስትመለሱ ሙሉ ገንዘቡን ያሳያል። እዚህ ጋር የኖቲፊኬሽን አይከን አለ፣ ሜሴጆች ካሉ የምታዩበት ማለት ነው። ከዛ እዚህ ጋር ሴቲንግ ላይ በመግባት ደግሞ ምን ታደርጋላችሁ? ዋሌት የሚለው ላይ ሌላ ተጨማሪ ዋሌት። አሁን እኔ ለእናንተ ያሳየሁት እዚህ ጋር ሁለተኛ ዋሌት ነው። ቅድም የነበርኩበት ዋሌት ይሄኛው ነው ማለት ነው። ይኸው ይሄንን ክሊክ አድርጌ ሊየው እንደምትመለከቱት አሁን እኔ የምጠቀመው ዋሌት ይሄን ይመስላል ማለት ነው። ከዛ ወደ ሴቲንግ ላይ በመሄድ ደግሞ ዳርክ ሞድ ማድረግ ትችላላችሁ። ካልተመቻችሁ ይሄን ዳርክ ሞድ ይሆናል ማለት ነው። እኔ ቀየርኩት ማለት ነው። እዚህ ጋር መጠቀም ትችላላችሁ። ይሄን ይመስላል የትረስት ዋሌት አጠቃቀም ይሄን ይመስላል። በቀጣይ ደግሞ እንዴት ነው ወደ ባንካችን ትራንስፈር ማድረግ ምንችለው? ከዚህ በኋላ ሁለት አፕሊኬሽኖች ይኖሩናል ማለት ነው። ገንዘባችን ቀጥታ ወደ ባንክ ለማስተላለፍ ፋውሴት ፔይ እና ፓክስፉል የሚባሉ አፕሊኬሽኖች አሉ። የእነሱንም አከፋፈት ደግሞ የምናይ ይሆናል። ከዛ ቀጥታ ወደ ባንካችን እያስተላለፍን ደግሞ አንድ ቀን አሳያችኋለሁ። እንዲሁም ደግሞ የተለያዩ ኦንላይን ገንዘብ ማግኛ መንገዶችን ደግሞ ከዚህ በኋላ እዚህ ዩቲዩብ ቻናል ላይ የምንሰራላችሁ ይሆናል ማለት ነው። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ይህን ቪዲዮ ላይክ ማድረግ እንዳትረሱ። በቀጣይ እስከምንገናኝ መልካም ቀን ይሁንላችሁ። ቻው።